አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ውዶቼ ዛሬ ይዤላችሁ የመጣሁት ምን የመሰለው ሙሉክያ ልሰራ ነው ማለት ነው። ይህን ቀንጥሼ አራግፌ ሁሉ ጨርሼ ከዛ አጥቤ ፈጭቼ እሱን ልሰራ ነው ማለት ነው። ይሄው ቅጠሉ ምን ይመስላል? ማሻአላ ምን ይመስላል? ይሄ በሀገራችን ምን ይመስላል? ጎመን ላ ጫት ይመስላል። እነዚህ አይደለም ቋጥሮ ቋጥሮ የሚሸጡት ጫት ነው የሚመስለው። እና በጣም ያምራል፣ ለምላማ ነው እና ቆንጆ ነው እላችኋለሁ። ተከታተሉኝ። ማለት ፍሬሽ ነው የምሰራ። ውጪ ተዘጋጅቶ መጣ። በፊት ሳመጡ ነበረ ያመጡም አልበላውም። ባሚያና እሱን አልበላም ከውጭ ያመጣ አምጡልኝ። ከውጭ ቢደክመኝም ራሴ ይሰራለሁ ብዬ እንደዚህ ኮዳሩ ነው የሚያመጡልኝ ማለት ነው። እና ማሻአላ ነው። እኔ ከውጭ አታክልት ነገር ተዘጋጅቶ ሲመጣ ደስ አይለኝም። አንድ ጊዜ ባሚያ ላይ ማለት ነው ተከትፏል። ያው ተከትፎ ነው እንትን የሚለው ወላሂ ውስጡ እንዳለ የተከተፈው የባሚያው ትሉ ባሚያው ድቅ እንትን ብሎታል። ውስጥ ለውስጥ ፍሬው በልቶት ቆዳው ነው ያለ። አውጥቼ እንጨምራለሁ ስል በእንትኑ ላይ አቁላልቼ እንዳለ እንትን ነው። እሱን ቀይሼ ባሚያው ትቼ ሌላ ነገር ሰራው ማለት ነው። ከዛ በኋላ ከውጭ የመጣ ነገር በቃ አልወድም ላችኋለሁ። ይህ በጣም ቆንጆ ነው። አይናችሁ እያየ ቢደክማችሁ ማጥባችሁ ታዘጋጁታላችሁ። በጣም አሪፍ ነው ላችኋለሁ። ደግሞ ሙሉክያ በጣም ቆንጆ ነው። ለሆድ ድርቀት በጣም አሪፍ ነው። ማሻአላ ከነጭ ሩዝ ጋር ከዳቦ ጋር በጣም አሪፍ ነው እላችኋለሁ። ተከታተሉ። ማሻአላ ተባረከላ። እንደዚህ ቀንጥሼ ጨርሻለሁ ማለት ነው። አሁን ላጥበው ነው እና ዛሬ ምሳችን ሙሉክያ ልሰራ ነው ማለት ነው። ሁሉም ነገር አዘጋጅቼ ያለው አሳያችኋለሁ። ተከታተሉ ውድ ቤተሰቦቼ። እዚህ ጋር ለንቶ ነው ለሙሉክያው ከሽኖ አስቃ እንትን አዘጋጅቼ ያለው ደጃጅ ሱሉር አለኝ። ሽንኩርት፣ ቲማቲም፣ ጨው፣ በዘይ ዘይቱን ነው የምሰራ። ከሞን እርድ፣ ከሞን ቆንጆ በርበሬ አለኝ። አሁን ድስት ጥጃ ያለ ማለት ነው። ዘይት ጨምራለሁ። ድስት ጥጅ ያለው ሽንኩርት ጨምራለሁ። ዘይት ጨምር ያለው ዘይት ዘይቱን ነው። ማሻአላ በጣም ቆንጆ ነው። ሙሉክያ እና ቶና እኔ ዶሮ አልወድም ነበር አሳ ነገር። ሙሉክያ አሁን በጣም ተዋደናል ማለት ነው። ያለፈው ራሱ ይቆጨኛል ለምን እንዳልበላሁ። እንደዚህ በሰፊ ነገር ውሃ በደንብ ሞልታችሁ ውስጡ አፈር ይኖረዋል። እዛ በሰፋያ አቅለል አለባችሁ። ከበዛ አይጠራም። ግማሽ ግማሽ ባለው ማለት ነው። አሁን ቲማቲም እጨምራለሁ። ሽንኩርት ተቁላልቷል። እንደዚህ በእንትን በሸንቁርት ማፍል በሸንቁርት እንትን መስሉት ወጥ ነው እንጂ ሙሉክያ አይደለም። ያው ምን ይደረጋል እንግዲህ
ቆንዶ በርበሬ፣ እርድ፣ ከሙን ጨመርኩ። በጣም ቆንጆ ስንወዱት ቀላ ብሎ በኩባያ የፈለገ ከሩዝ ከዳቦ ጋር ይበላዋል። ማሻአላ የራሱ ያለሙልክ የራሱ ያስበላ። ማሻአላ አሁን ቃሪያ ጨምርበታለሁ። ትንሽ ውሃው መጠጥ ሲያረግ መኩያ ጨምርበታለሁ ማለት ነው። ማሻአላ ተዘጋጅቻለሁ። መጀመሪያ ጥቁቱ አሁን ተጣፎለታል። ውሃው ፈጫለሁ ማለት ነው። በደንብ ነው ማጠብ ያለብን። ውስጡ ያለ አፈር እንደዚህ ሲታይ ምንም ያለበት አይመስልም። አምስቴም ስድስቴ ማለቅለቃችሁን እንትን ስትሉት አፈሩ አያልቅም። በደንብ ዘፍዘፋችሁ ውሃው ከራሱ በላይ እንትን ብላችሁ እንዲያሰምጡ አድርጋችሁ ውሃው እንትን ብሎ ያወጣዋል፣ ስርስሩ ያለው ማለት ነው። እና ማሻአላ ያው ሲቀነጥሱትም ያደክማል፣ ሲያጥቡትም አሁን እንደዚህ አፈር አለበት ያደክማል ማለት ነው። ደጋግማችሁ ማጠብ ነው። ማሻአላ ነው። ሁሉንም አልጨምረውም ዛሬ። አንድ ማሽን ነው የምስንተምለው። ሌላ እንደዚህ በኪስ ቆፍሬ ይሄ ጋር ጨምረዋለሁ ማለት ነው። እና ውሃ ያለ ውሃ አይፈጭም። ውሃ አዘጋጅቼ ያለው ብስሚላህ ፍጭት እንደዚህ እንትን ብዬ በአንዳንድ ኪስ ጨምረዋለሁ። ሌላ ግን ይሰራዋለሁ ማለት ነው። ማሻአላ ተባረከላ። አሁን መልኩያ ይፈጭቼ አዘጋጅቻለሁ ማለት ነው። አያችሁ እንዴት እንደሚያምር ዋው! ማሻአላ ብዙም እሳቱን እንትን አልለውም። እንግዲህ ሁለት የክፍል እንትን ካለ ከፋለ ማለት ነው፣ ይበቃዋል። ዛሬ ብዙም እንትን አላበዛሁበትም። ሰልሳ እስቲ ምን እንደሚሉ ያለው ነው። አንዴ ሁለቴ ፈቅቶ እስከሚፈላ ድረስ ካጠገቡ መራቅ የለባችሁም። እንዳለ ወጥቶ ነው የሚደፋ። እሱ ላይ ምንም አታገኙም። አዋራጅ ነገር ነው። ማሻአላ አሁን በደንብ ሁለቴ ፈልቶ ሶስቴ ተገለባብጧል ማለት ነው። ይበቃ ባህል አሁን አጠፋዋለሁ። በኋላ ሲፈልጉ ስለማሞቀው ሲቀር በቂው ነው ማለት ነው። የፈለገ ይወፍርልኝ ካለ ይወፍርለታል።
በእሳት በነካው ቁጥር ከለሩ እየቀየረ ይመጣል። እና ማሻአላህ ነው እላችኋለሁ። ወዶች የተጠቀሙ በጣም ቆንጆ ነው። ለሆድ ድርቀት በጣም አሪፍ ነው። ቫይታሚን አለው። በቃ ቶሎ እንዳዘጉት ቶሎ ከዘጋጁት በጣም ውሃ ነው የሚሆነው። እና ትንሽ በረድ ሲል እንደዚህ ድስ ክዳን እያንጋለላችሁ ክዳኑት ማለት ነው ውሃ ይሆነና ሙልኩያው አቅሩ ከስር ይቀመጣል። ውሃው ከላይ ይሆናል ማለት ነው። እንደ እንትን እንዳላችሁት ወሰቱ እንዳጠፋችሁት እንዳዘጉት ትንሽ በረድ ይበል ማለት ነው። ሌላው ደግሞ የቀረኝውን እንደዚህ አንዳንድ ማሽን የፈጨሁት እንደዚህ ቋጥሬዋለሁ። ማሻአላህ አሁን ፍሪዘር አስቀምጠዋለሁ። በመፈልግ ጊዜ አውጥቼ አንዳንዱ እንሰራለሁ ማለት ነው። በጣም ቆንጆ ነው ውዶቼ፣ እናንተም ተጠቀሙት። እንደዚህ ከውጭ ተሰርቶ ከሚመጣ እጃችሁ እያየ እየሰራ አይናችሁ እያየ የሰራችሁት ነው ስትበሉትም ስታቀርቡትም ደስ የሚላችሁ። እኔ ብደክምም በእጅ የሰራሁት ነው ደስ የሚለኝ ማለት ነው። በውጭ የመጣ ነገር ምንም አያስደስተኝም። ያው በውጭ የመጣ እውነት ነው እንትን ይላል፣ ጊዜ ለእናንተ እንትን ይልላችኋል። የፈለገም ቢሆን ስትሰሩት ነው ልብላ ካላችሁ መድከም፣ ላስደስትም ካላችሁ መድከም፣ ስታቀርቡም ልደሰት ካላችሁ መድከም ነው። ሁሉ ወዶ አይገኝም ማለት ነው። ማሻአላ እና እንደዛ አላችኋለሁ። በፊት የተዘጋጀ ነበረ የምመጣ አልፈልግም፣ እኔ ፍሬሹን አምጡልኝ ከቤት እሰራለሁ ብያቸው እንደዚህ ያመጡልኛል ማለት ነው። አንዳንዴ አስርም ይሆን ጊዜ አለ። በጣም ያም ብዙ ያመጡት እናንተን ቅጠሉ የቀነጠስ ሁለት ቀን ይጨርስብኛል። ከዛ አንድ ቀን ፈጭቼ አስርም ዘጠኝም ኪስ ቋጥሬ ፍሪዘር አስቀምጠዋለሁ። በመፈልግ ጊዜ አውጥቼ አንዳንዱ እንትን እላለሁ ማለት ነው። እላችኋለሁ ውዶቼ፣ የዛሬ ቪዲዮ ይህን ይመስላል። ሼር፣ ኮመንት፣ ሰብስክራይብ አድርጉኝ፣ አበረታቱኝ። አላህ ይሳድኩም ፊ ዱኒያ ወፊል አኺራ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።